የኢትዮጵያ የሀገር መከላከያ ሚኒስትር ዶክተር ከፍተኛ ያደታ በተለያየ ዶይቼ ቬለ DW እንደገለጹት የህወሃት ቡድን በሰሜን እዚህ ሀገር መከላከያ ሰራዊት ላይ የሀገር ሉዓላዊነትንና አንድነትን የሚያናጋ ጦርነት ከመቀስቀስ አልፎ ሰራዊቱ ከድቶ ከጎኑ የተሰለፈ የሚያስመስል ሐሰተኛ ፕሮፓጋንዳ በመንዛት ህገ መንግስታዊ ስርዓቱን በኃይል የመናድ ከፍተኛ ወንጀል ፈጽሟል ማለት ሰራዊቱ በተቀበለ ኢትዮጵያ ሰራዊት ካገት እንደሱ ጋር የሚሰለፍ አላት። ኢትዮጵያ ሰራዊት አላማ አለው፣ የሀገሩን ሉዓላዊነት ቀጥለን ከሚጠብቅ ነው እና ፍጹም ከእንደሱ ጋር ሊሰለፍ አይችልም። ከአንድነት አይነት ስብናም የለውም። ይህንን አደርግም እነሱም ይህንን በደንብ ያውቃሉ። ምናልባት ለፖለቲካ ጥቅም ብሎ የሚያነሱ ካሉ ደበቀት እነሱም ያውቃሉ። ፎርማት ማተር አንድ ጊዜ ይህንን ነገር ሌላ ጊዜ ደግሞ ይህንን የሚቃረናል ነገር አሰበቃ ጠቅላላ የሚያቀርቡት ስለ ራሱን የሚቃረን ያሳምሉ ስለሚያቀርቡ ዝም ብሎ ራሳቸው ለማስደሰት የሚናገሩ ካሉ ደበቀ ለኢትዮጵያ ህዝብ አይቀበላቸውም፣ ሰራዊቱን አይቀበላቸው ብዙ ስለሚያቅ ከኛ ጋር ተሰልፈዋል የሚለው ዝም ብሎ ነጭ ውሸት ነው። በተግባርም እያየን ነው ማለት ነው። ሰራዊቱ እንደገና መልሰው እያጠቃቸው በጣም ጭንቀት ነው የሚጠራቸው ወደ ህግ ለማቅረብ። የኢትዮጵያ የሀገር መከላከያ ሚኒስትሩ ህወሃት የሀገር መከላከያ ተዋጊ ጀቶችን በተደጋጋሚ ጥያለው፣ ከ10,000 የሚልቅ የመንግስትን ሰራዊትም ማረክ ያለው ማለቱ በገለልተኛ ወገን እስካሁን ባይረጋገጥም ሚኒስትሩ ዶክተር ከፍተኛ ግን መረጃውን ሐሰተኛ ፕሮፓጋንዳ ነው ሲሉ አጣጥለውታል። በአጠቃላይ የሚያክል 10,000 ሰው ማርከናል አውሮፕላን ክለብ ነበር። ሌላ ሌላ ነገር ይላሉ። ማንነታቸው ምንች ስለሆነ በጠቅላላ ውሸት ነው። ሰራዊታችን በየቀኑ ድል እያስመዘገበ ነው። አሁን ላይ በተለያየ ግንባር ኪሳራ የገጠመው ህወሃት ተስፋ በመቁረጥ ስሜት ጦርነቱን ወደ ምስራቅ አፍሪካ ቀጠና ለማስፋት የሚያደርገው ሩጫና ጥረት ፈጽሞ አይሳካም በማለትም ተናግረዋል። የህወሃት ቡድን በህግ ቁጥጥር ስር ሊውል በቀረው በጣም ውሱን ጊዜ ውስጥ ከኢትዮጵያ አልፎ ጦርነቱን ወደ ምስራቅ አፍሪካ ለማስፋፋት የሚችልበት አቅም፣ ብቃት፣ ችሎታም ሆነ ጊዜ የለውም ነው ያሉት። የሚያደርጋቸው ነገሮች በሙሉ ጥንካሬውን የሚያሳይ አይደለም። ራዘር ፍላስትሬሽን ውስጥ እንዳሉ የመጨረሻ ደረጃ ላይ እንደደረሱ የሚያሳይ ነው እንጂ ጥንካሬያቸውን የማያሳይም። ወደ ምስራቅ አፍሪካ ይህንን ጦርነት ለማስፋትም አቅም የላቸውም። ህግ ለማድረግ ጊዜ ስለሌላቸው ይህን ብለው ወሬ ጊዜ በተጨባጭ ሊሆን የሚችል አይደለም። የኢትዮጵያ ህዝብ ህወሃት በሰሜን እዚህ ሀገር መከላከያ ሰራዊት ላይ በፈጸመው የሀገር ሉዓላዊነትንና አንድነትን በሚያናጋ ከባድ የወንጀል ጥቃት ቁጣውን ከመግለጽ አልፎ የህይወት መስዋዕትነት ጭምር ለመክፈል ዝግጁ መሆኑን በመግለጽ ለሰራዊቱ ያለውን አጋርነትና ድጋፍ በከፍተኛ ሁኔታ አሁንም አጠናክሮ ቀጥሏል ሲሉ የኢትዮጵያ የሀገር መከላከያ ሚኒስትር ዶክተር ከፍተኛ ያደታ አብራርተዋል። ለዶይቼ ቬለ ለተጠናቀረው ዘገባ እንዳልካቸው ፈቃደ ከፍራንክፈርት።